እግዚአብሔር ሊያስጥል ሊያስመልጥ ዛሬ ይመጣል እሺ ዝም ብላችሁ ቀኝ እጃችሁን ከፍ አድርጉና ይሄንን አዋጅ ስታውጁ ነገ በእናንተ ህይወት ላይ ይፈጸማል ሶስት ጊዜ እስኪ ነገ መልካም ይሆናል በሉ አን ሁለት የመጨረሻ ለምታገኙ ሰው ሁሉ ላጠገባችሁ ላለው ሰው ሁሉ ስለ ኢትዮጵያ ከጠየቀ ነገ መልካም ይሆናል ስለ አገልግሎት ስለ ጤንነት ከጠየቀ ስለምሰራው ስራ ከጠየቀ ነገ ምን ይሆናል መልካም ይሆናል ቀኝ እጃችሁ ከፍ አድርጉና መልካም ይሆናል በሉ ዛሬ ማለዳ ከሰው ከሰይጣን ከዚህ ዓለም ገዢ ከጨለማ መንግስት በቤታችሁና በህይወታችሁ ላይ የታወጁ አዋጆች ሁሉ ይገለበጣሉ ካቱሳባያ ዝም ብላችሁ እሺ ይገለበጣል በሉ ማንኛውም አይነት ህይወታችሁ ውስጥ ያለ የስንፍና አዋጅ ዛሬ ይገለበጣል ሁለተኛ ነገስት ምዕራፍ 7 ቁጥር 1 ምን ይላል ሶስት ነገሮቻችሁ ላይ ዛሬ ስትወጡ እንደዚህ ይሆናል መልካም ይሆናል በጨላለመ ነገር ጨለማ በከበበው ነገር ላይ መልካም ይሆናል እሺ ዝም ብላችሁ ለኢትዮጵያ መልካም ይሆናል በሉ ኤልሳም የእግዚአብሔርን ቃል ስሙ እግዚአብሔር እንዲህ ይላል እግዚአብሔር እንዲህ ይላል ይህንን ቃል ኤልሳዬ የሚናገረው ዶታዬ የምትባል ከኢየሩሳሌም 20 ኪሎ ሜትር ሆና የምትኖር ከተማ ያለች ከተማ ናትና ኤልሳዬ ዶታዬ ላይ ተቀምጦ ለእስራኤል ህዝብ የተናገረው ፕሮፌቲካል ሜሴጅ ማለት ትንቢታዊ ሜሴጅ ነው ይህ ሜሴጅ ለክፍለ ከተማ ሳይሆን የተነገረው ለሀገር ነው የተነገረው እስራኤል በዚህ ሰዓት ላይ ጭንቅ ውስጥ የነበረበት ጨለማ ውስጥ የነበረበት በጠላት ተከባ የነበረበት የሚቤዣቸውን አካል የሚፈልጉበት ሰዓት ነው በጣም በጣም አደገኛ ሰዓት ነው እናት ልጇን እስክትበላ ሰው የአያ ጭንቅላት በምን እስኪ በኪሎ መዝኖ እስኪበላ የዶሮ ኩስ በምን እስኪመዘን በኪሎ ተመዝኖ የሚሸጥበት ታይም ነው በጠላት የተከበቡበት ሰዓት መፍቴ የሚፈልጉበት ሰዓት ነው ከቤተ መንግስት መፍቴ የለም አልሰማችሁ ከምን መፍቴ የለም ከቤተ መንግስት መፍቴ የለም ከጀነራሎች መፍቴ የለም ከሚኒስትር ቤቶች ከሚኒስትር ኦፊሶች ውስጥ መፍቴ የለም ማአት ኦፊሶች አሉ እናንተ ጥሩ ከነዛ ሁሉ ኦፊሶች ውስጥ ምን የለም መፍቴ የለም መፍቴ ታጣበት እስራኤልን ከከበባ ጨለማ ሚበጃት አንድ ወሳኝ ወሳኝ ታይም ወይም ወሳኝ ሜሴጅ ያዘ ሰው ያስፈልጋል ወሳኝ ሜሴጅ ያዘ ሰው ወሳኝ መልእክት ያዘ ሰው በምን ሰፈር ተቀምጦ ነበር ይላል ዶታዬ በተባለች ትንሽ ከኢየሩሳሌም 20 ኪሎ ሜትር አካባቢ በመትገኝ ከተማ ውስጥ ተቀምጦ ወዳለው ወደ ነብዩ ኤልሳ አንድ መልእክት መጣ መልእክቱ ከመምጣቱ በፊት ደግሞ ንጉሱ ያለውን በኋላ ላይ አነብላችኋለሁ ታያላችሁ ነብይ ይያለ እኛ እንዴት እንራባለን ነብይ ይያለ እንዴት ይሄ ሁሉ ጨለማ ይከበናል ወይ እሱን ራስ ቆርጣለሁ ወይ ዛሬ መልእክት አመጣ አስመጣለሁ አለ ሚገርም ነው ኤልሳዬ በዶታዬ ተቀምጦ እንዲህ አለ እግዚአብሔር እንዲህ ይላል ነገ ከኔ ጋር አንብውሲ ነገ በሉሲ እንዲህ ሚልትም ነብይ እግዚአብሔር ያብዛልን እስጪውና ነገ መልካም ይሆናል በሉ የዛሬ ወር አይደለም ሰውዬ ያለው ሄሎ አልሰማኝም ነገ ማን ነው ነገ ጧት እግዚአብሔርን ጀማየት የሚፈልግ ሰው በምሰሩበት ስራ ላይ በቤታችሁ ላይ በትዳራችሁ ላይ በቤተሰባችሁ ላይ ነገ የእግዚአብሔር መልካምነት ይገለጣል የጠላት አዋጅ በአዋጅ ዛሬ ይሻራል እሺ ነገ በሉ ባካች መልካም ይሆናል የተዘጋ መዝገብ በክብር ይከፈታል በውርደት የተዘጋ መዝገብ በልዩነት ይከፈታል ጌታ ምስክሬ ነው ምላችሁ ነገ ሰባሪው እግዚአብሔር ከፊታችሁ ሰብሮ ይወጣል እፍስ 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 ተቀመጡልኝ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ስቅል ሁለት መስፈሪያ ገብስ በአንድ ስቅል ይሸመታል አለ ንጉሱም በእጁ ተደግፎ የነበረው አለቃ
ለእግዚአብሔር ሰው መልሶ እንዲኖ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን አለው እርሱን አለ ፓ መለሰለት እይ ሰፈር ሆኖ ልብ የሚያወርድ ወሬ የሚያወሩ ሰዎች ማለት ነው ከሚመጣ ጉብኝት ጋር አይገናኙ እድል ፋንታም የላቸው እንሆ በአይኖች ታያለ ከዚያም አትቀምስም ምን አትልም አለ አትቀምስም አለ ፕሮፌት ሲናገር ምን ማለት ሚያሽሟጥጥ ንገሩ ሚያፌዝ ብለሃል ታያለ እንጂ ምስጋና ፕሮግራሙ ላይ ትገኝ ጌታ ምስክሬ ነው ያፌዙባችሁ ያ ያሉ እንጂ አይቀምሰዋተም ባክሽ ምጪና አሜን በይኝስ ድንኳን ሰርቶ ቡና እየጠጡ ያሙሹላ ማለት ነው አራ ጌታ ምስክሬ ነው ምላችሁ ሰፈር ላይ ያሟችሁ ጌታ ጆሮአችሁ ላይ ሐሜታቸው የገባ ልባችሁ በእነሱ ያ ያሉ እንጂ አንቺን ነገር አይቀምሰዋትም ሙሰጅ እስኪ ፍስ አርገሽ አሜን ብለ ይላቲን ተንቲ ተተካያስ ከፍታን ያ ያሉ እንጂ አይቀምሰዋትም ስታልፍ ስትሄድ ሲሳካል ሲከናወንል በሩ ሲከፈት እግዚአብሔር የተናገረ ነገር አካል ሰርቶ ሲመጣ አቤት አቤት የተተረፈረፈ ነገር ውስጥ የሚገቡ ሚዋኙ ሰዎች አለ ይዋኙ ሲወጡ አያያያ ነገ ምን ይሆናል ነገ ኢትዮጵያ ምን ትሆናለች ብሎ በየሰፈሩ ለሚያማ ለሚያወራ ሰው በእውነት ኢትዮጵያ እስከዛሬ ታይቶ በማይታወቅ የስኬት ማማ ላይ ተወጣለች ነገ ምን ይሆናል ወዳጆቼ ይው day to day ካንቻፍ ሞታት ያለበት ነገር ማለት ነው ምን አይነት ወርድ ነው መልካም ይሆናል ያ ነገር እንዴት ሆነ ሲባል መልካም አያያያያያ ቱቱም ቱምባያ እናት ልጅ ይበላች ያጭንቅላት በኪሎ እየተሸጠ የዶሮ ኮስ ምናምን እየተጀደ ነገ እንዴት ይሆናል አራ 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 የጌታ ሰራዊቶች የጌ አባቴ ብሩካኖች ተናገሩ ግድ የላችሁ ነገ ምን ይሆናል ተቀመጡልኝ አንድ ነገር ልንገራችሁ መፍቴ ያለው በያችኋል ቤተ መንግስት ውስጥ አይደለም መፍቴ ያለው ከተማን በሚመራ መሪ እጅ ላይ አይደለም መፍቴ ያለው በማን ስር ነው በእግዚአብሔር እጅ ዝም ብላችሁ መፍቴ ያለው በእግዚአብሔር እጅ ነው በሉት እዚህ ቤት ውስጥ ዳሬ wrong word በደንብ ስም የሐሰት ቃል ሰምታችሁ ተረብሻችሁ የመጣችሁ ሰዎች እግዚአብሔር እንዲላችኋል ነገ መልካም ይሆናል ልክ 40 ቀን እና 40 ሌሊት እስራኤል በጎልያድ አፍቃል ተሸንፎ ይያሉ ሰዎቹ በየማለዳው ከየቤቱም ይመጣውን ስንቅ እየበሉ የጎልያድን ስድብ ነው የሚሰሙት እየበሉ የሚሰሙት ግን ምንድነው ስድብ ነው የሚሰሙት እሸት ሊያካፍል የመጣ እሸት ሊያደርስ የመጣ ዳዊት ሰማ እስራኤል እየተሰደበ ሰማ ይሄ ሰውዬ ለምንድነው የሚሰድባቸዋል ለምንድነው የሚሰድባቸዋል ሚገጥሙን ስላጣን እየሰደበን ይሄ ሰውዬ እዛ 40 ቀን ሙሉ ሲያድሩ ሚገርም እኮ ነው ዳዊት ክንዱን ሳይሆን የታመነው ክዳኑን ነው ምናልባት ክንድሽ የሆነ ያክል ድረስ ይወስድሻል ኪዳን ግን እስከ ጥግ ነው አምላኬ እግዚአብሔር ምስክር በተሸነፋችሁበት ሜዳ ላይ መልካም ይሆናል ዝም ብላችሁ ተናገሩ በተሸነፍኩበት ሜዳ ላይ መልካም ይሆናል በሉ ቻራ ታንታራ ሲካንታራ ጁጁጁን ፓርታላ አቤት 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 የመነሳት አመት ብድግ በልና እንደዚህ በልሲ እኔ ያለኝ ክንድ ሳይሆን ኪዳን ነው በልሲ ተቀመጡልኝ አያያያ ምግብ እየበሉ የማንን ስድብ ነው የሚሰሙት
ቀለሊትም ምግብ ይበሉ ማንን ይስማል ጎልያድ የእስራኤልን ስድብ የሚያስቆም የእስራኤልን ተግዳሮት የሚያስቆም የእስራኤልን ችግር የሚያስቆም የበግ እረኛ አንድ የሆነ አንድ ፍሬ በሰው ሚዛን እንኳን ቢመዘን እዚህ ግባ የማይባል ሰውዬ ጆሮ ውስጥ የማን ስድብ ገባ? የጎልያድ ስድብ ገባ። ጎልያድ ሲሳደብ ያለው ክንድ ይዞ ኪዳን ይዞ አይደል? ክንድና ኪዳን ይለያየ። በደንብ ስሙ ይዛሬ እዚህ ቤት ውስጥ የመጣችሁ የእግዚአብሔር ቤተሰቦች ዳዊት ወጣና እንደሚል ወርድ ተናገረ። የማንም ልብ የማንም ልብ ምን አይበላል? አይውረድ። የማንም ልብ ምን አይበል? አይውደቅ። ይህ ያልተገረዘው ፍልስጤማዊ ምን ለዋላል? እኔ ገጥመዋለሁ። እኔ ገጥመዋለሁ የሚል ዜና ጎልያድ ሲሰማ ዳዊትም በአማልክቶቹ ስም ምን አለው ይላል? ረገመው። ጫወታም በአማልክት ኮነ ያለቀላል። 100-0 ተሸንፋል አለ። በአማልክቶቹ ስም ሲረግመው ዳዊትማ አለ በተገዳደርከው በእስራኤል አምላክ ምን ልባል ስም ምን ልባል እመጣብሃለሁ አለ። አንተ በሰደብከኝ አማልክቶችን በሰራቸው በዋና አለቃቸው ምን ልሃለሁ አለ እመጣብሃለሁ አለ። ጌታ እንደዚህ ነው ያላችሁ፣ ከነገ ጧት ጀምሮ በተሸነፋችሁበት ሜዳ ላይ፣ በተሸነፋችሁበት ከተማ ላይ፣ በተሸነፋችሁበት ስፍራ ላይ፣ ስድብ ጠግቤያለሁ ባልሽበት ስፍራ ላይ፣ አንገት የደፋበት ስፍራ ላይ የሰራዊት ጌታ እግዚአብሔር ሊያከብርሽ ይመጣል። ሊያከብርሽ ይመጣል። አንድ ሰው ነገ መልካም ይሆናል ይበለኝ። ተባረኩ። ተቀመጡ። የማንም ልብ ምን አይበላል? ከተቀባ ሰው አፍ የሚወጣ ቃል ይሄን ኔጌቲቭ ቃል አይወጣም። የማንም ልብ ምን አይበላል? አይውደቅ ብሎ ምን ያለ ሄዶ ጎልያድ ምን አደረገው? ገጠመው ይላል። በደንብ ስሙ። ዶታ ላይ ተቀምጦ የነበረው ኤልሳ የእስራኤል ንጉስ ወደ እሱ ሲመጣ የተናገረው ዛሬ መልእክት ማታመጣ ከሆነ፣ ዛሬ እህሉን የማታመጣ ከሆነ፣ እስራኤል ማትበጅ ከሆነ አለ ራስን ካንተ ላይ አነሳለሁ አለ። ልክ ደጅ ላይ ሲመጣ አየው። በመንፈስ ነው ያየው፣ በዚህ ጋር አይደለም ያየው። በውጪ ካሜራ አይደለም ያየው፣ በመንፈሳዊ ካሜራ ነው ያየው። ይሁንና ይህ ነፍሰ ገዳይ ነፍሴ ሊወስድ እየመጣ ነው፣ ሂዱና እንዲበሉት ነገ በሳማሪያ አለ። እንዴት ነገ? ከባድ ነገር እኮ ሪስክ ያለበት ፕሮፌሲ አለ። ነገ አለ በእስራኤል ላይ እንዲህ ይሆናል አለ። ምን ይሆናል? እስ ዝም ብላችሁ መልካም ይሆናል በሉስ። እግዚአብሔር እንደዚህ ነው የሚላችሁ፣ ነገራችሁን የከበበ፣ ጤንነታችሁን የከበበ፣ ቢዝነሳችሁን የከበበ፣ የእናንተን የሆነ ሁሉ ነገር የከበበ ዛሬ ይበተናል። ምናልባት እግዚአብሔርን በበር ይመጣል ብላችሁ የምትጠብቁ፣ ምናልባት በሩ ቢዘጋ በመስኮት ይመጣል ብትሉ፣ ጌታ ምስክሬ አንቺ ባልሽው መንገድ ሳይሆን ባላልሽው መንገድ ጌታ ይመጣል። ንጉሱ ይሄንን ትንቢት ሰማ። ወደ ምኑ ተመለሰ? ወደ ምኑ? ወደሚያርፍበት ተመለሰ። ከዛስ መጽሐፍ ቅዱስ ያዛችሁ። በበሩ መግቢያ አራት ለምጻሞች ሰዎች ነበሩ። እርስ በራሳቸውም እስክን ሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማው እንገባ ዘንድ እንወድ ረሃብ በከተማው ላይ አለ። በዚያም እንሞታለን፣ በዚህም በመቀመጥ እንሞታለን፣ በዚህም ብንቀመጥ ምን እንላለን? እንሞታለን። እንግዲህ ኑ ወደ ሶርያ ሰፈር ምን እንበል? እንሽሽ። በሕይወት ብንኖር ኖርን፣ ቢገሉንም እንሞታለን ተባባሉ። ጨለምለም ባለ ጊዜ ወደ ሶርያውያን ሰፈር የሄዱ ዘንድ ምን አሉ? ተነስ። 2013 የምን ዓመታችን ነው? እነዚህም ለምጻሞች ምን አሉ ይላል? ተነሱ ይላል። ምርኮን ለመበዝበዝ ጠላትን መንደር ምን ለማድረግ? ለመምታት። የተያዘውን ነገር ምን ለማድረግ? ለማስለቀቅ። ጫካ ውስጥ ከሆነን ከምንሞት አሉ ገብተን ብንሞት ይሻላል። ኢየሩሳሌም ላይ እናት ልጅ እየበላች ነው።
ያያ ጭንቅላት በመናምን እየተሸጠ ነው። እዛ ምግብ እንኳን የለም። እዚህኛው ምግብ አለ። ምግብ ያለንበት ገብተን ብንሞት ይሻላል አለ። ከመቀመጥ መነሳ፣ ከመቀመጥ መራመድ። አልሰማችሁም? ከመቀመጥ ምን መንቀሳቀስ፣ ከመቀመጥ ምን ማለት መነሳ። እየሰማችሁ ነው? እነዚህ ሰዎች ባይነሱ ኦሬዲ ራቡ ምን ሊያረጋችሁ ነው? ሊገላችሁ፣ ሊደፋችሁ ነው። በእራብ ከምንሞት ሶሪያ መንደር ገብተን ብንሞት ይሻላል። ወዳጆቼ አንድ ቦታ ተቀምጣችሁ ምትሉ ከሆነ የሰው መጠቆሚያ ነው ምትሉት። እዛ ድንጋይ ላይ ተቀምጣ ምትሏ፣ ቡና የጋተች ምትሏ ስም ይወጣልሻል። የተንቀሳቀሰ ሰው ግን ስም አይወጣለት። ጌታ ምስክሬ ነው ምላችሁ ዛሬ እግዚአብሔር ከወጣባችሁ ከጠላት አዋጅ ያስጥላችኋል። በጨለላለመም ጊዜ ወደ ሶሪያ ሰፈር ሄዶ ዘንድ ምን አሉ? ተነሱ። ወደ ሶሪያውያንም ሰፈር በመጀመሪያ ዳርቻ በመጡ ጊዜ ኖ ማንም አልነበረ። እግዚአብሔርም ለሶሪያውያን የሰረገላ የፈረስ የብዙ ጭፍራ ድምፅ አሰምቶ ነበር። እርስ በራሳቸውም ኖሆ የእስራኤል ንጉሥ ማንን ከጣቢያንን የግብጻውያንን ነገሥታትን ቀጥሮ አምጥቶብናል ይባባሉ ነበር። ስለዚያም ተነስቶ በጨለማ አንድ ላይ በጨለማ ድንኳናቸውን ፈረሶቻቸውን አየ። ዛሬ በዝብዞ የሚመለሰውን ስሙ። ድንኳናቸውን ፈረሶቻቸውን አዮቻቸውን አንተ በዶላሩ ቀይሮ በፓውንዱ ቀይሮ ድንኳናቸውንና ፈረሶቻቸውን አዮቻቸውን ሰፈሩን እንዳለ ትቶ ነፍሳቸውን ያድኑ ዘንድ ያድኑ ዘንድ እስ ያድኑ ዘንድ ምን አይነት ሽሽት? ነፍስ አድኝ ሽሽት። ምኑን? ድንኳን ትቶ፣ አያ ትቶ፣ ፈረስ ትቶ፣ ልግ ሌላ ሰረገሎቻቸውን ትቶ፣ ብሩን ወርቁን ትቶ ምን አሉ ይላል? በስንት ለምጻ? በአራት ለምጻ። እግዚአብሔር ይዋጋ ላይዋጋ? መዳን ከየት ይመጣላታል? ሰሜኑም ተከፋፍሏል፣ ደቡቡም እንደዛ ነው፣ ምስራቁም እንደዛ ነው። ኢትዮጵያ የምትሉ ሰዎች መዳን ከላይ ይመጣል። እስቲ ጮክ ብላችሁ መዳን ከላይ ይመጣል። እስከ ዛሬ ሕይወታችሁን የከበበ አንገታችሁን ያስደፋ ያስበዘበዛችሁ የበዘበዛችሁ ያመሰቃቀላችሁ ያስጨነቃችሁ ሰፈር እንድታደርጉ እንድትጋጋጡ እንድትላላጡ ያደረጋችሁ ሕይወታችሁን ባዶ ያደረገ ነፍስ መንፈሳችሁን የከበበ ከአያት ከቅድመ አያት ከዘር ሐረግ መጥቶ የከበባችሁ የጠላት ወጥመድ ቢኖር እንኳን ዛሬ የሚገርማችሁ ነገር ከሰማይ ከነቢዩ አፍ የወጣው ቃል እግዚአብሔር የተናቁ ጫካ ውስጥ የሚኖሩ ሶን የማይቀርቡ እንደ ርኩስ የተቆጠሩ ለምጻሞችን የለምጻሞችን የአራቱን ኮቴ እግዚአብሔር ተጠቀመ። የአንዱን ኮቴ የብዙ ሺህ ሰረገላ አርጎ ተጠቀመ እግዚአብሔር። ሶርያውያን ጆሮ ሲገባ ኮቴያቸው አንድ ሲራመዱ የብዙ ሺህ ሰረገላ ኮቴ በጆሮአቸው ላይ እግዚአብሔር ምን ያደረገ ይላል? አሰማቸው ይላል። እስራኤላውያን አለ ግብጻውያንን ጠላቶችን ኬጣውያንን ምን አርጎ ገዝቶ ሊዋጉብን ምን አሉ ይላል? መጣመጡብን ብሎ ምን አደረጉ ይላል? ታወኩ ይላል። ጌታ ምስክሬ ከነገ ጧት ጀምሮ ነገራችሁን የከበበ ይሸሻል። ጤንነትን የያዘ ቤትን የያዘ ቢዝነስን የያዘ ሰርማን ሰርህን የያዘ እጃችሁ ከፍ አድርጉና እንዲህ በል ሶስት ጊዜ ይሸሻል። ድገም። የመጨረሻ ይሸሻል። ተቀመጡ። ቃል ይዛችሁ ማይመጥናችሁን ህይወት እየኖራችሁ ያላችሁ ሰዎች የተስፋ ቃል ከእግዚአብሔር ተቀብላችሁ በማይመጥናችሁ መንደር ሰፈር እያረጋችሁ ያላችሁ ነገ ህይወቴ ላይ መልካም ይሆናል የምትሉ ጨለማ ብቻ ነው የሚታየኝ የምትሉ ሆስፒታል ስትሄዱ ስለ ጨለማ ነው የሚያወራ፣ ጎረቤት ስትሄዱ ጨለማ ነው የሚያወራ። እንዲህ አይነት በሄዳችሁበት ሁሉ ልብን የሚያወርድ ወሬ እየሰማችሁ የምትሸበሩ ሰዎች የከበባችን ነገር ሁሉ ዛሬ ይሸሻል። ጠርቶ ልጥልህ ሳይሆን ጠርቶ ሊያዋርድህ ሳይሆን ጠርቶ ሊያሳፍርህ ሳይሆን ጠርቶ ሊያከስምህ ሳይሆን ጠርቶ ሊያከስርህ ሳይሆን ጠርቶ ሊያከብርህ የእውነት ለሃል ሊያከብርሽ
የጠራሽ እግዚአብሔር እንደዚህ ይልሻል ነገ መልካም ይሆናል ዛሬ በጥላቶቻችን ፊት ለፊት ራሳችንን በዘይት የሚቀባን እግዚአብሔር ይመጣል አራንድ ሰው ጮ አሜን ወፎሌ ነገ ምን ይሆናል ከጎናችሁ ላለው ሰው ዞር ብላችሁ ነገ መልካም ይሆናል በል አንድ እግር ልሰር ከዚህ ቀን በኋላ የመርዶ ወሬ ይዞ የሚመጣ እግር በኢየሱስ ስም የታሰረ ይሁን የሽንፈት ዜና ይዞ አንተ ጋር ሚሮጥ የሁከት የውርደት ልብን የሚያወርድ ወሬ በሞባይል ይሁን በስልክ ይሁን በአካል ይሁን ወደ አንቺ ሚሮጡ እግሮች ሁሉ በኢየሱስ ስም ቆለፍኳቸው አሰርኳቸው መጽሐፍ እንዲላል ዘጸአት 14 ላይ እግዚአብሔር በሰማይ ሆኖ በደምና አም ግብጻቢን አያ ግብጻቢያንን አያቸው ሰረገላቸውንም ምን አደረገላል አሰረ ይላል መንኩራኩራቸውንም ቆለፈ እንዳሄድ ከለከለ ወዳንቺ የሮጠ ያለ ወዳንቺ የፈጠነ ያለ የማይመጥንሽ ዜና ዛሬ ቆለፍኩበት በኢየሱስም ቆለፍኩበት በኢየሱስም ቆለፍኩበት ከቤተ ሰባ አካባቢ ሚረብሻችሁን ዜና ከስራቸው አቅጣጫ ሚረብሻችሁ ዜና ከቤታቸው አካባቢ ሚረብሻችሁን ነገር ዝምብላችሁ ሲተቆልፈዋል ተቆልፈዋል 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 አራንድ ሰው ጮ አሜን ይበል እስራኤልን ለመከተል እስራኤልን ለመመለስ ሲገባ እግዚአብሔር ቆለፈ ወደፊትም እንዳይሄድ ወደኋላም እንዳይሄድ ባለበት ቁም አለ እስራኤልን አትመልስም አለ ጌታ ምስክሬ ነው ምላችሁ እየተከተለ ያጠቃችሁ መንፈስ ወገቡ ተሰበረ እየተከተለ ያደከመሽ መንፈስ ጭንቅላቱ ተመታ አንተ ዘው እጅ ዘርገነ ተመታ ተገመጡልኝ ምን አሉ እሺ ዝም ብላችሁ ሸሹ በሉስ ቢዝነሳችሁ ላይ ቤተሰባችሁ ላይ ቤተሰባችሁ ላይ በእናንተ በሆነ ሁሉ ነገር ላይ መርዶ ይዞ ይወጣ ዜና ዛሬ ይሸሻል አሜን ዝም ብላችሁ ሸሹ በሉስ ሰፈርን ለቆ ስፍራን ለቆ ርስትን ለቆ ጤንነትን ለቆ ጌታ ምስክሬ ነው ምልሽ የትዳርሽን በር ለቆ የእውነት የማጸንሽን በር ለቆ የጤንነትሽን በር ለቆ ዛሬ ማለዳ በኢየሱስም ይሸሻል በስልክ ይሁን በአካል ይሁን ከዚህ ቀን በኋላ ከዚህ ስትወጡ ከቀኑ 8 ሰዓት በኋላ ተወጣላችሁ ከዚህ ግቢ ስትወጡ የሚያገኛችሁ ነገር ሁሉ መልካም ዜና ነው ማለት አንድ ሰው ጮ ኢየሱስ ይበለኝ ነገ ምን ይሆናል በጣም ደስ ይላል ከቻላችሁ ዛሬ ለምትወዱ ሰው ለሁለት ሰው ቢሆን በቴክስት ነገ መልካም ይሆናል ብቻ በሉት ለጻድቁ እንዲህ በሎ ይላል መልካም ይሆንልሃል በሎ ተብሎ እንደተጻፈ ባካችሁ ጮና አሜን በሉኝስ ተገመቱ ጫካ ከምንሞት ንገሩ ጫካ ውስጥ ገብተን ከምንሞት ወደ ሶርያውያን ሰፈር ገብተን ብንሞት ተቀምጠን ከምንሞት ተራምደን ተነስተን ብንሞት ይሻላል የዛሬው ውሳኔ የነገድልህ ነው የዛሬው ውሳኔሽ የምን የነገሽ ምንሽ ነው ድልሽ ነው ወሰኑ ልክ መራመድ ሲጀምር የእግዚአብሔር ኮቴ አብሯቸው ይራመድ ነው ከነገ ጧት ጀምሮ ባንክ ይው ዝም ብላችሁ አይደለም መስራ ቤት የምትሄዱ የሆነ ስራ ቦታ የምትሄዱ ዝም ብላ ካንቺ እግር ኮቴ ጋር የሆነ ኮቴ ይሄዳል የሚያቁሽ ሁሉ ይረሱሻል እንዴ ምንድነው አንቺ ምን ሆነሻል ምንድነው ቆይ ቆይ የሆነ ማስፈራት አለ እላይ ላይ እግር ላይ ማስፈራት አለ እግሯችሁ ላይ ዛሬ ቃል አወጣለሁ በጌታ ኢየሱስ የምትራመዱበት ሰፈር በጠላቶቻችሁ መንደር ላይ ሽብር ይሆን ውርቀት ይሆን ውርደት ይሆን አሜን በሉ ይባካች ተገመቱ ነገ ምን ይሆናል ያን ሾኮ አሽኮ አልቶ እሷኮ አትወልድም እንዴ ሲሉሽ ማለት ነው መንታ ወልደሽ ገንፎ ተጠራያችሁ ገንፎ ጠርተሽ ራሹ ገንፎን አይታችሁ ነው የምትሄዱት ነው የምትይው
አትበሉም ለምን አምታችሁኛላ የኔ እግዚአብሔር አታፍሪምና አትፍሪ አትዋረጅምና አትደንግጪ ያለኝ ውርደቴን በክብር የቀየረው ጌታዬ ኑናዩ ቋዳዬ ላይ እግዚአብሔር መልካም ነገር አደረገ አራንድ ሶጮ አሜን ይበሉ ተገመቱ ታምናላችሁ አንድ ቃል ብቻ ልናገርና ልጨርስ ከነገ ጧት ጀምሮ ለ30ና ለ40 አመት ነገራችሁን የከበበ ይሸሻል አሜን ጤንነታችሁን የከበበ ይሸሻል አሜን በረከታችሁን የከበበ ይሸሻል አሜን ቤታችሁን የከበበ ቢዝነሳችሁን የከበበ ልጆቻችሁን የከበበ የናንተ ዘር የከበበ አገራችሁን የከበበ የውርደት የውርቀት ቃል ኢትዮጵያ ልትፈርስ ነው ልትወድም ነው ያሉ ያወሩት ቃል ዛሬ በኢየሱስም ይበተና አራንድ ሶጮ አሜን ተገመቱልኝ መልካም ይሆናል ስላችሁ አንደኛ ምርኮ ለመበዝበዝ አሜን ሶርያቢያ መንደር ገብቶ እነዚህ ለምጻሞች ምን አደረጉ ምን በዘበዙ ይላል በየድንኳ መጀመሪያ በሉ ጠገቡ ከዛ ከጠገቡ በኋላ ብርና ወርቅ ያስፈልገናል አሉ ካንድ አራት ድንኳን ገቡና ምን ዘረፉ ብርና ወርቅ ዘረፉ ይላል ከዘረፉ በኋላ ለነሱ የሚሆነው ነገር ከወሰዱ በኋላ ከደበቁ በኋላ ወደ እስራኤል ንጉስ እንሂዳል ይሄን ነገር የሆነውን ሁሉ ሳንነግር ከተቀመጥን ምኖች ነን በደለኞች እንባላለን ሄደን ይሄን ሚራክል መንገር አለብን አለ ለምጻሞች ናቸው ሰው ማየት አይችልም ወደ ሰው መቅረብ አይችልም በዘለዋውያን ላይ የሚናገር እንደ እርኩስ ነው የሚቆጠሩት ግን ጊዜ ሰዓት ሲደርስ የእግዚአብሔር መልካምነት ፊታቸው ላይ ሲወጣ በንጉስ ቢሮ ፊት መቆም ጀመሯ ንጉስ ሆይ መልእክት አለን ዛሬ አለ ሶርያውያን መንደር ላይ ዱቄቱ ትላንትና ነብዩ እንደተናገረ ስንት ልፍኝ በስንት ነው ያለው ስንት ስቅል በስንት አንድ ዱቄት በአንድ ስቅል ሁለት መስፈሪያ ገብስ በስንት በአንድ ስቅል ብሎ የተነበየው ትንቢቱ በሶርያ መንደር ላይ ምን ብሏልና ተፈጽሟልና ተነሳሉ ጥዩታል ንጉሱ ምን ላክ ይላል ቤት ውስጥ ያሉ ሎሌዎች ተላላኪዎች ሲያዩ እነት ነው ሳይዩ ሶርያውያን የሉ ምናቸውን ጥሎ ነው ሄዱ ምናቸው ድንኳናቸውን ፈረሳቸውን አዮቻቸውን ያላቸውን ሀብት ይዞ ጥሎ ማለት ነፍስ አውጪኝ ብሎ ትቶት ሄደዋል ስለዚህ እንሂድና ምን እንበል እንበዝብዛል ቀድም በንጉሱ ምን ላይ ተደግፎ የነበረው ንጉሱ ተደግፎት የነበረውን ሰውዬ እህሉን ሰው ህዝቡ እህሉን ለመብላ ሲሯራት ረጋግጦ ገደለው ይላል ማንን ይሄ የሰማይ መስኮት እንኳን እግዚአብሔር ቢከፍት እንደዚህ ነገ ይሆናል እንዴ ያፌዞን የፌዘኞች መጨረሻ ምንድነው ብትሉኝ ተረጋግጦ መሞት ማለት ያፌዙባችሁ ሰዎች ምናምንቴ አማማት ነው የሚሞቱት ዝም ብለሽ ነው ኢየሱስ የምትይው ዝም ብለሽ ነው ቤተፋጌ የምትሄጂው ዝም ብለሽ ነው ያ ነብይ ብለሽ የምትሄጂው ጌታ ምስክሬ ነው ምላችሁ እኔ ነብይ እንደሆንኩ ዛሬ አንቺ ወደዚህ ስፍራ ስትመጪ ያወራ ስልፍና የተናገረብሽ ጠላት እንደምናምንቴ ዛሬ ይዋረዳል ብድግ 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 በሉና ሸሹ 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 ነገሬ ለቆ ሸሸ ጤንነቴ ለቆ ሸሸ በረከቴ ለቆ ሸሸ ያንተ አራጀሌ ሪባሶ ቶሮቦቾኒያ ለይበዩ ሽፋያሽ አንድ ሰው ጮ ኢየሱስ ይበለኝ ተቀመጡ ጨርሻለሁ ተቀመጡ